ታላቁ የኢትዮጵያ ዳሴ ግድብ መሰረት ከተጣለበት ጊዜ አንስቶ በደቡብ ክልል በተለያዩ አካባቢዎች ገቢ የማሰባሰብ ስራ መሰራቱን የክልሉ ታላቁ ዳሴ ግድብ ግንባታ ህዝባዊ ተሳትፎ ማስተባበሪያ ምክር ቤት ጽፈት ቤት ኃላፊ አቶ ሚልኪያስ እስራኤል ገልጿል። አድሞ በነበረው አንድ ላይ በነበረን ሰዓት የነበረውን የሁለቱን ክልሎች ጨምሮ ከ1.63 ቢሊዮን ብር በላይ ገቢ ማሰባሰብ የተቻለበት ከዚህ ውስጥ የሲዳማ 363 ሚሊዮን የደቡብ ምዕራብ 243 ሚሊዮን አካባቢ ሲሆን የቀሪው አሁን ያለው የደቡብ 1 ቢሊዮን 18 ሚሊዮን ብር በላይ ገቢ ማሰባሰብ የተቻለበት ከዚህ አንጻር እንደ አብነት የሚጠቀሱ የተለያዩ አካባቢዎች አሉ። በተለይ የየምልዩ ወረዳ በቦንድ ግዢ ተሳትፎ እንደ ሀገር ሲታይ የተሻለ አፈጻጸም ያለውና ለሌሎችም አርአያ የሚሆን አካባቢ መሆኑን በኢፌድሪ ታላቁ ዳሴ ግድብ ግንባታ ማስተባበሪያ ምክር ቤት ተወካይ የሆኑት አቶ ሰለሞን ተካ ተናግረዋል። በተለይ የየም ወረዳ እንደ ታላቁ ዳሴ ግድብ በኢትዮጵያ ውስጥ ካሉ ወረዳዎች ያለው ተሳትፎ በጣም እጅግ የሚያስመሰግን አርአያነትም ያለው ነው። በተለይ በቦንድ ተሳትፎ ያለውም አጠቃላይ ህዝባዊ ንቅናቄዎችንም በተለያየ መልኩ እኛ እያየን ነው፣ ምን መሰክረው ነው እና ለዚህም ትልቅ እውቅና ጽፈት ቤቱ መስጠት ይወዳል። በልዩ ወረዳዋ የሚገኙ የመንግስት ሰራተኞች ሰባተኛ ዙር ቦንድ ግዢ አጠናቀው በአሁኑ የቦንድ ግዢ ሳምንት የስምንተኛ ዙር ቦንድ ግዢ በልዩ ወረዳዋ አስተዳደር ተፈጽሟል። ድጋፉ ላይ በከፍተኛ ተነሳሽነትና በከፍተኛ ሁኔታ ተደስተንም ጭምር ማንም ሳይቀሰቅሰን ነው አንደኛ ዙር ቆርጠን ሲንጨርስ ሁለተኛ የጀመርነው። እንዲህ ያን አሁን ስምንተኛ ደርሻለሁ። ዘንድሮም በዚህ መልኩ አሁን በነቂስ ቦንድ እየቆረጠ ነው። እዚህ ጋር ስንመለከት ወደ ዘጠነኛ ዙር የሚመጣ ነው። በአጠቃላይ እስካሁን 13.9 ሚሊዮን በላይ በአይነት በገንዘብ በእጅ በእጅ ሽያጭ ህዝባችን ተሳትፏል። በተለይም የፓብሊክ ሰርቫንቱ ግድቡ እስኪጠናቀቅ በነበረው ከፍተኛ ፍላጎት በመነሳሳት በየዓመቱ የወር ደመወዙን ለተከታታይ ስምንት ዓመታት ቦንድ በመቁረጥ በአጠቃላይ በልዩ ወረዳችን 13.9 ሚሊዮን ብር በላይ ለዳሴ ግድብ ያለውን ቆራጥነት ሲያረጋግጥ የቆየ ህዝብ ነው። ቦንድ ሽያጭ ንቅናቄ ስራ በቀጣይም ተጠናክሮ እንደሚቀጥል የክልሉ ታላቁ ዳሴ ግድብ ግንባታ ህዝባዊ ተሳትፎ ማስተባበሪያ ምክር ቤት ጽፈት ቤት ኃላፊ አቶ ሚልኪያስ እስራኤል ገልጸዋል። ከሰባተኛ ድረስ የቦንድ ግዢንና የቦንድ ንቅናቄን ስራ የመሩ አካባቢዎችን ለአብነት የሚጠቀሰው የም አካባቢ ነው። የም ከአንደኛ እስከ አምስተኛ ዙር ያለውን ቦንድ ለህብረተሰቡ ተመላሽ አድርጎ ስድስተኛውና ሰባተኛውን ጨርሶ ደግሞ የተለያዩ አካላትን በማስተባበር ወረዳው 50 ሺህ ብር ቦንድ የዘንድሮን የቦንድ ሳምንት ንቅናቄ አቅደን እየተንቀሳቀስን ነው። እንደ ክልል ከመጋቢት 15 እስከ 24 ድረስ በክልላችን የቦንድ ንቅናቄ ሳምንት ብለን እየተንቀሳቀስን እንገኛለን።